ጄሪ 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 የሚል ድምጽ ሰማለው ጄሪ ናይ የሮች ነኝ ይችላል እዚ ጋር ነው እርግጠኛ ናችሁ ይችላል በደንብ ይችላል ያንተን ነገር መቀየር ይችላል ይችላል ያንተን ነገር መለወጥ ይችላል ያንተን ነገር መፈወስ ይችላል አይሰማም አይሰማም ይችላል አይሰማም ይችላል ጄሪ ነሽ በቃ እዚው አብርቻቱኝ ጄሪዎች ነው ሶስታችሁ ለሶስታችሁም ጸልይላችኋለሁ ብያችኋለሁ ለሶስታችሁም ጸልይላችኋለሁ ብያችኋለሁ ግን ከሶስታችሁ አንድ ሰው ፈጥኖ አሁን ለምናገረው ነገር ምላሽ እንዲሰጠኝ ጸልያለሁ ሪሌሽንሺፕ ፌል ያደረገበት የተቸገረው ማን ነው አንቺ ነሽ ካንደም ሁለት ጊዜ ፌል አደረገብሽ ሁለት ጊዜ ፌል አደረገ አይደል ያንቺን የሪሌሽንሺፕ ታሪክ ሳየው ትልቁ ችግር ያለው አንቺ ጋር ነው የሚመጡት ሰዎች ጋር አይደለም ይሰማሽ ነው ላይክ ጫት በጣም የሚቀም ሰው ያለው አሁን ያለሽን ታሪክ አይደለም ማማውራሽ ቢፎር የነበርሽን ታሪክ ይያወራው ነው እንደዛ አይነት ፕሌስ ወደ አንቺ ህይወት የመጣ አንድ ሰው ያለው አንቺ ልብ በጣም የዋህ ነው የትኛውም ሰው ሲመጣ ልብሽ ወረድ ይከፍት ነው ይሰማሽ ነው ሰይጣን ከሪሌሽንሺፕ ጋር የተገናኘ ያንቺን ታሪክ አይደለም የህትሽንም ታሪክ ጭምር ነው ያበላሸው እውነት ነው ያንቺ የህትሽን ታሪክ ያለው የሁለታችሁም ታሪክ በጣም እህትሽ ምንድን የሆነባት ካገባች በኋላ በጣም ወዲያው ነው የተፋታችሁ ወዲያው ተፋታች ያንቺስ ምን ሆነ ያኔ ሪሌሽንሺፕ ጀምራለሁ ልክ ሊያበቃ ማለት ወደ ጋብቻም ሊሆን ይችላል ወይ ደግሞ ትንሽ ሄደት ሲል ፌል ያረጋል በቃ ወዲያው ፌል ያደርጋል ሐረር ከሚባል ኤሪያ ያለው መንፈሳዊ ዓለም ላይ ሐረር ተብሎ የሚጠራ ኤሪያ ያለው ሐረር ከሚባል ኤሪያ ሐረር ከሚባል አከባቢ ወደ አንቺ ላይፍ መጥቶ የነበረ አንድ ሰው ያለው እሱ ነው ያንቺን ሪሌሽንሺፕ ታሪክ ያበላሸው ከዚህ ሰዓት ጀምሮ የትኛውን ምርግማን ከህይወት ላይ ሰብር ያለው አሜን ታገቢያለሽ እሺ አሜን ታገቢያለሽ አሜን because ከዚህ በፊት ጥር 25 ለታገቢው የነበረው ነገር ተቋረጠ ብሬክ ሆነ አውነት ነው 25 ለታገቢ everything ሁሉ ነገር አልቆ ፈረሰ አሁን ደግሞ እየነገርኩሽ ጥር 25 ታገቢያለሽ አሜን ስሚኝ መናፈሻ ለፎቶ የሚሆን ኦኤሪያ ብዙ ነገር ተመርጦ ኮሮ ፌል ያደረገብሽ እነት ነው ይስማሽ ነው አዎ ብዙ ነገር ተብሎ ፌል ያደረገብሽ ከዚህ ሰዓት ጀምሮ ይሄንን ፌለሪቲ ከህይወት ላይ ሰብር ያለ አሜን እግዚአብሔር ነገርሽን ቀየረው አሜን ከዚህ ሰዓት ጀምሮ ያንቺ ነገር አያዝም አሜን በቃ ቻው ተባረክ በቃ ያንቺ ነገር ተፈቷል እንዴት ነሽ እናት ሰላም አይደለሽ ጎበዝ እንደዚህ ነው የሚመለሰው አያሽ ዛሬ እግዚአብሔር ያንቺን ነገሮች በሙሉ ይቀይራቸዋል አሜን እስኪ ተቀየረ በሉስ ተቀየረ በሉስ ተቀየረ እኔ እስኪ አንቺ ትጸልይልሽ እኔ እስኪ እዚህ ጋር ነኝ ያውና ነኝ አጂን ያጂ ይችላል ይችላል እርግጠኛ ናችሁ ልጸልይልሽ ነይ አንድ ሁለት ሶስት አራት አራት ሰዎች የሚኖርበት ቤት አቀልሽ አራት ሰዎች የሚኖርበት አራት ነን ለምን እንደዚህ እንዳረኩሽ ልንገርሽ አንድ ሁለት ሶስት አራት ቁመታቸው እንደዚህ ነው ልጆችሽ አዎ ከዚህ ሰዓት ጀምሮ ያንቺን ቤት በኢየሱስ ስም ፈወስኩኝ አሜን ያንቺ ቤት ከዚህ ሰዓት ጀምሮ በኢየሱስ ስም አይል ተፈወሰ አሜን እስኪ ተፈወሰ በሏት ቤትሽ በሏት እስኪ ቤትሽ ተፈወሰ ተፈወሰ እናት ያንቺ ስም ማን ነው ቤታል ቤቲ ቤታል የምትባል ታውቂያለሽ የንጉሴ የባለቤቴ እህት ልጅ እህት ልጅ አለች የእህት ልጅ ማን ነው ስሟ ቤቴልሄም ነው ስሟ ከዚህ ሰዓት ጀምሮ ፈውሻለሁ አሜን እርግማን ከዚህ ሰዓት ጀምሮ ከእናንተ ህይወት ላይ ተሰብሯል አሜን ቤትሽ ከዚህ ሰዓት ጀምሮ በኢየሱስ ስም ኃይል ተፈወሰ አሜን በጌታ በኢየሱስ ስም ኃይል ተፈወሰ አሜን ቤትሽን ነጻ አውጥቻለሁ አሜን ይሁንና ከባድ የሆነ ፋይናንሻል ነገራችሁን በሚያመነምን መንፈስ ቤታችሁ በጣም እየተጠቃ ነው
ይስማሽ ነው በጣም የተጠቃ ነው ስፔሻሊ ባለቤትሽ ከሥራ ጋር በተገናኘ ነገሮች የተበላሹበት ነው ሥራ ቦታ እሱም ይሰራበት ኤሪያ ላይ ባሉ ሰዎች ዘንድ ሞገሱን ያጣ ነው እውነት ነው ሥራ ቦታም እንደተፈጠረበት ባለቤትሽ ሥራ የለውም በቃ ሆነ ምንም ነገር ዝብሉ ጥሩ ሙያ አለው መሐንዲስ ነው ኮንትራክት እየወሰደ ይሰራል እንደገና ደግሞ አብሮት የሚሰሩ ሰዎች ጋር ምን ተፈጠረበት? ጻብ እንደዚህውና እንደዚህ እየሰሩ የነበሩ ሰዎች ሲያሶጡት ያለው አሁን ብቻው ቁጭ ብሏል። ጌቱ ኮሜርሻልን የሰራው እሱ ነው ዘተ ቀጥሮ ጌቱ ኮሜርሻልን ተቀጥሮ የሰራው እሱ ማለት በጣም ስለሚታወቅ ህዝቡ ስለሚያውቀው ነው ምሳሌ እሱ ያረኩት እንጂ ብዙ ፕሮጀክትም ፊልድም አዲስ አበባም ብዙ ቦታ ሰርቷል። አሁን ምን ሆነ? እሱ ነው እንደዚህ ሆኖ አሁን ምን ሆነ ባለቤትሽ? አሁን ቤት በቃ ታሞና ቤት ተቀምጧል። ሽባ አድርጎ ሲጣን አስቀምጣል። ከዚህ ሰዓት ጀምሮ የናንተ ቤት ፋይናንሻል ተንሳይ ሆነለት። አሜን። ላንተ ቤት ሆነለት። አሜን። ፋይናንሻል ተንሳይ ሆነለት። አሜን። ያን ሰይጣን በባለቤታችሁ በኩል የሚመጣውን ገቢ በባለቤትሽ በኩል የሚመጣውን ገቢ ዜሮ አድርጎባችኋል። ዜሮ። እውነት ነው። ያና in millions ወደ ሷ አካውንት ይወጣና ይገባ የነበረ ሰው ዛሬ አካውንቱ ላይ 1 2 3 4 5 6 7 8 800 ብር ያለው ጭንገፋን ከህይወታችሁ ላይ ቆርጫለሁ። አሜን። የናንተ ነገር ከዚህ ሰዓት ጀምሮ ተለቋል። አሜን። ከዚህ በኋላ እግዚአብሔር እንደዚህ ያለ ለባለቤትሽ ትንሳኤ ሆኖለታል። አሜን። በሽታ ከህይወቱ ላይ ተባሯል። አሜን። እግዚአብሔር እንደዚህ ለኝ ድጋሚ አነሳዋለሁ። አሜን። ያው ባለቤትሽ የሰዎችን ቤት በመስራት ነው ዘመኑን ያሳለፈው የራሱን ቤት ግን አልሰራም። ከዚህ ሰዓት ጀምሮ ጭንገፋ ተሰብሯል። ነገራችሁ ተለቀቀ። ተፈውሷል እናቴ ተባረኪ። ከዚህ ሰዓት ጀምሮ ያንቺን በሮች አስከፍቻለሁ። አሜን። እስኪ በሮችሽ በሏት እስኪ። በሮችሽ ተከፈቱ። ተከፈቱ። ስሚኝ ያንቺ የፋይናንሻል ላይፍ በኃይል ሲከፈተ ያለው። አሜን። ፕሮፌሰር ያንቺ ፒን ነምበርሽ 0846 ወይም 8046 ነው። አዎ። የኤቲኤም ፒንሽ 0846 ወይም 8046 ነው። አዎ። ሜጀር ፕሮፌሰር ሜጀር 0846 ነው። አዎ። ከአምስት አመት በፊት ነው የጠፋው። አዎ። ጠፋ አይደለ? አዎ። ስጀምርልሽ ምን ብዬ ነው ጀመርኩልሽ? ያንቺን ፋይናንሻል ላይፍ ከፍቻለሁ። በቃ ቻው። አሜን። ተከፈ እንደከፈትኩት እንድታውቂ ነው የኤቲኤም ማሽን ፒን ኮድ ይነገርኩሽ። እሺ ቻው በቃ። የዩቲዩብ ቻናላችንን ሰብስክራይብ እና ላይክ በማድረግ ቤተሰብ ይሁን። Subscribe now and press the bell icon. Never miss an update.